ሰላም ሰላም ውዴ ሳይቲው ቤተሰቦች እንዴት ናችሁ? በያላችሁበት ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ አድርጋለሁ። ዛሬም በድጋሚ የተለያዩ መረጃዎችን ይዤ መጥቻለሁ። ከ4000 በላይ የሀጂ ኡምራ ተጓዦች ብራቸው ሊመለስ ነው፣ አይሄዱም ተብሏል። እንግዲህ ለምንድን ነው? ዝርዝር መረጃውን ነግራችኋለሁ። እንዲሁም የሀሰተኛ የብር ኖቶች ገበያውን እየተቀላቀሉ ነው፣ ተጠንቀቁ ተብሏል። እሱንም ዝርዝር መረጃ ነግራችኋለሁ። ከዛ ውጭ የውጭ ምንዛሬ ለምትቸገሩ ሀገር ቤት ላላችሁ ነጋዴዎች አማራጭ መፍትሄዎችን እነግራችኋለን። በኮሚሽን የሚሰሩ እንዴት ነው ውጭ ሀገር ሄዳችሁ እቃ መጫን የምችሉት ወይም ደግሞ የውጭ ምንዛሬ ማግኘት የሚቻለው እሱን እናያለን። አብራችሁኝ ነው። እንደተለመደው ቤተሰብ ያልናችሁ ቤተሰብ በመሆን በቢዝነስና በዓለም አቀፍ ቢዝነስና በጉዞ በቪዛ ጉዳዮች ላይ ነው መረጃዎች የምናቀርበው። ዝርዝር መረጃውን እንንገራችሁ። በየአመቱ የተለያዩ አካባቢዎች ላይ ጉዞ ይደረጋሉ። በተለይ በክርስትና እምነት ሃይማኖት የሚደረግ የእስራኤል ጉዞ አለ፣ ወደ እስራኤል ሀገር የሚደረግ እንዲሁም ደግሞ በእስልምና ሃይማኖት ደግሞ የሀጂ ኡምራ የቅዱስ ጉዞ ተብሎ ይደረጋል ማለት ነው። በሁለቱም ሃይማኖት ያለ ነው፣ ወደ መካከለኛው ምስራቅ የሚደረገው ጉዞ። እንዲሁም ለሁለቱም ጉዞዎች የተለያዩ የውጭ ምንዛሬዎች ያስፈልጋሉ። ዛሬ እንግዲህ ከሀጂ ኡምራ ጋር ከዚህ ከሀጂ ጉዞ ጋር በተገናኘ ብዙ ሰዎች ቢያመለክቱም እንደተለመደው ጉዞ ለማድረግ ቢጠባበቁም የተወሰኑት ብቻ ናቸው የሚሄዱት ማለት ነው። ምክር ቤቱ እንግዲህ በተፈጠረው የዶላር እጥረት ምክንያት ከ4000 በላይ የሆኑ የሀጂ ጉዞ ተመዝጋቢዎችን ብር ተመላሽ እንደሚያደርግ ነው ያስታወቀው። ዛሬ እንግዲህ እንደሰማነው ከሆነ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በተፈጠረው የዶላር እጥረት ምክንያት ከ4000 በላይ የሆኑ የሀጂ ተመዝጋቢዎችን ብር በከፈሉበት ባንክ በኩል በአጭር ቀን ውስጥ በአካውንታቸው ተመላሽ እንደሚደረግ ነው የገለጸው። ምክር ቤቱ የዘንድሮውን የሀጂ ስራ የተሳካ ለማድረግ ከፍተኛ ጥረት ሲያደርግና በሀገር አቀፍ ደረጃም ያጋጠመው የዶላር እጥረት ለስራው አይነተኛ ችግር ሆኖ መሰንበቱንም ገልጿል። እንዲሁም ደግሞ ነገር ግን ከባንኮች የሚቻላቸውን ሁሉ አድርገው የተገኘው ዶላር ከ3000 በላይ ሁጃጆችን ማስተናገድ እንደማይችል የተረጋገጠ ሲሆን ወደፊት የተወሰነ ዶላር ይገኛል በሚል ተስፋ ደግሞ 1000 ሰዎች በተጠባባቂነት እንደተያዙ ነው የተገለጸው። በመሆኑም የሀጂ ምዝገባ ቁጥራቸው ከ4000 በላይ የሚሆኑ ተመዝጋቢዎች ብራቸው በከፈሉበት ባንክ ተመላሽ እንደሚሆን በአጭር ቀን ተነግሯል ማለት ነው። ከዚህ ጋር ተያይዞ ባንኮች የሚቻላቸውን ሁሉ አድርገው የተገኘው ዶላር በጣም አነስተኛ መሆኑ ነው የተገለጸው። በመሆኑም የሀጂ ምዝገባ አድርገው የቆጠቡ ሰዎች ብራቸውን እዚያ ያስቀመጡ ለጉዞው ተመላሽ እንደሚደረግ ከ4000 በላይ ሰዎች ለማግኘት ችለናል፣ ከአዲስ ማለዳ ማለት ነው። ባለፉት 2 ወራት ኦሎሞችንና የሀጂ ኡምራ ሰራተኞች ከፍተኛ ልፋት ቢያደርጉም በታሰበው መልኩ ሊሳካ አልተቻለም ነው የተባለው። ዘንድሮ የሚሄዱ ሰዎች ቁጥር በጣም ጥቂት ይሆናል። ከዶላር ከውጭ ምንዛሬ እጥረት ጋር በተገናኘ ዛሬ እንግዲህ የሳውዲ መንግስት ወደ ሳውዲ አረቢያ የሚደረጉ ጉዞዎችን መፍቀዱ የሚታወቅ ነው፣ በረራዎችን ኢትዮጵያና ሌሎች 3 ሀገራትን ጨምሮ። ነገር ግን አሁን ላይ ባለው የምንዛሬ እጥረት ምክንያት የተወሰኑ ብቻ እንደሚሄዱ ለማወቅ ችለናል። ሌላው ደግሞ ከኤቢሲ ያገኘነው መረጃ ወደ 39,000 እና ከዛ በላይ ሀሰተኛ የብር ኖት ወደ ባንክ ሊያስገባ የሞከረ ግለሰብ እጅ ከፍንጅ መያዙን ጠቅሶ የሀሰተኛ ገንዘቦች ወደ ተለያዩ የባንክ ሲስተምና ወደ ገበያው እየገቡ መሆኑን ለዚህም ክትትልና የህብረተሰቡ ተሳትፎ እንደሚያስፈልግ ነው የተገለጸው። ከ39,000 በላይ ሀሰተኛ የብር ኖት ወደ ባንክ ሊያስገባ የሞከረ ግለሰብም እጅ ከፍንጅ መያዙን ገልጿል ማለት ነው። ይህም በኮልፌ ቀራኒዮ ክፍለ ከተማ ከ39,000 በላይ ሀሰተኛ የብር ኖት ወደ ባንክ አካውንት ሊያስገባ የሞከረ ግለሰብ ነውም ተብሏል። እሱም ተይዞ በምርመራ የተጣራ እንደሚገኝ የአዲስ አበባ ፖሊስ አስታውቋል። ከዚህ ጋር ተያይዞ በጣም ብዙ እኛም የምንሰማቸው የተለያዩ ህገወጥ የሆኑ ገንዘቦች ወደ መደበኛው የንግድ ስርዓት ውስጥ ለመግባት ሲሉ በብዛት ይያዛሉ። እንዲሁም ደግሞ የተለመደውን ኢትዮጵያ ውስጥ ያለውን የኑሮ ቀውስ የባሰ እንደገና የዋጋ ግሽበት እንዲመጣና የገንዘብ የመግዣ አቅሙን ለማዳከም የተለያዩ እንደዚህ የሀሰተኛ ብር ኖቶችን እያተሙ ለማስገባት የሚፈልጉ ሰዎችን ወንጀሉን በዘላቂነት ለመከላከልና ከምንጩ ለማድረግ ፖሊስ እያከናወነ ያለውን ተግባር በመደገፍ ህብረተሰቡ የነቃ ተሳትፎም እንዲያደርግ እንግዲህ ፖሊስ ጥሪውን አስተላልፏል ማለት ነው። ጥንቃቄ እንድታደርጉ እኛም እንመክራለን። በተለይ የካሽ ቢዝነስ የምትቀበሉ ሰዎች ብሩ ካጠራጠራችሁ የሞባይል ትራንስፈር ወይንም ደግሞ ወደ አካውንታችሁ ብሩ እንዲገባ በተለይ ብዙ ብር ከሆነ እንድታደርጉ እኛም እናሳስባለን። ለመለየት ያክል ከተፈለገ ደግሞ ብሩን በስርዓት ተረጋግታችሁ ብታዩት የወረቀት አይነት ባህሪ ያለው ስስና ጥፍጥፍ አድርጋችሁት ከጨፈለቃችሁት በኋላ ብትለቁት እዛው እንደ ወረቀት ተጨፈላልቆ የሚቀር እንጂ ንቅት ብሎ ወደ ነበረበት የሚመለስ አይነት የቆዳነት የሌዘር አይነት ባህሪ ያለው አይደለም። ስለዚህ እሱንም በተወሰነ መልኩ ሊረዳችሁ ስለሚችል በደንብ በብርሃንም ማየት ያስፈልጋል።
ያስፈልጋል ማለት ነው። በደንብ ቁጥሮችና እንዲሁም ደግሞ የብሩ ላይ ያሉ የእውነት የሚመስሉ ነገሮች በደንብ አይታዩ። የወረቀት የከለር ፕሪንት አይነት ባህሪ ነው ያለው ማለት ነው። ሌላው ዛሬ የምነግራችሁ መረጃ በተለይ ውጪ ሀገር ላላችሁና ሀገር ቤት ላላችሁ በጣም ይጠቅማል ብለን ያሰብነው የውጪ ምንዛሬ የሚቀርፍ ጥቆማ ነው። ኢትዮጵያ ውስጥ ከፍተኛ የሆነ የውጪ ምንዛሬ እጦት አለ። ይሄም እንግዲህ ሰዎች ወደ ውጭ ሀገር ለመንፈሳዊ ጉዞ ወይንም ደግሞ ቅድም ደነገርኳችሁ ለሀጂ የሚያደርጉትን ጉዞ ራሱ የሚያስቀር ደረጃ ላይ ደርሷል። ከዚህ ጋር ተያይዞ በጣም ብዙ ካምፓኒዎች ከዚህ በፊት ወደ 400 እና ከዛ በላይ ካምፓኒዎች መዘጋታቸው የሚታወቅ ነው፣ በጥሬ እቃ ምርት አቅርቦት ምክንያት ማለት ነው። እንዲሁም ደግሞ የሞሃ ለስላሳ ፋብሪካም እነዚሁ ምርቱን ማቆሙ የሚታወቅ ነው። የተለያዩ ካምፓኒዎች እያቆሙ አልፎ አልፎ የጀመሩ ያሉ አሉ። ከዚህ ጋር ተያይዞ የውጭ ምንዛሬ ችግር ውስጥ ላላችሁ ሰዎች በኮሚሽን መስራት ትችላላችሁ። ውጭ ሀገር ያሉ ብዙ ዶላር ያላቸው የፍራንኮ ቫሉታን እንዲጠቀሙ የተለያዩ ቢዝነሶች ላይ ያሉ የውጭ ምንዛሪያቸውን ወደ ሀገር ቤት ማስገባት የሚፈልጉ ነገር ግን የህጋዊው ስርዓት ውስጥ ለመግባት አንደኛ ፍላጎት ኖራቸው እውቀቱ የሌላቸው፣ ሁለተኛ ደግሞ ሰው የሚፈልጉ እነሱ መጥተው እዚህ ቢዝነስ መስራት የማይፈልጉ እዛ ሀገር በሙያቸው የሚሰሩ ብዙ ሰዎች ስላሉ ከእነሱ ጋር በመሆኑ መስራት ይቻላል። እነሱ ብሩን ወደ እናንተ ልክ በፍራንኮ ቫሉታ ቀጥታ አስገብታችሁ ተጠቀሙ ብሎ መንግስት ያን ያክል ነገሮችን ቀላል እንዲሆን ያደረገው የከፍተኛ የሆነ የውጭ ምንዛሬ እጥረት ስላለ ነው እንጂ የፍራንኮ ቫሉታ ራሱ ለመንግስት ከፍተኛ የሆነ ግብር የሚያሳንስለት ወይም ደግሞ የሚያሳጣው ነው። ወደ 30 ቢሊዮን ብር ነው ያጣሁት ነው ያለው መንግስት በጥቂት ወራት ውስጥ። ስለዚህ እናንተ እዚህ ሆናችሁ አካውንታችሁ ውስጥ ውጭ ያለ ሰው ወደ እናንተ ትራንስፈር ማድረግ የሚችልበት ከዚያ በኋላ እናንተ ደግሞ ሰርታችሁ ከትርፉ ላይ የምትጋሩበት ሁለታችሁም፣ ካልሆነ ደግሞ ስራው ሳይሰራም በፊት ዋጋ ወጥቶለት ያንን እናንተ ሰርታችሁ የምትከፍሉበትን ማድረግ ትችላላችሁ ማለት ነው። ብሩ የሌላ ሰው ሆኖ ካፒታሉ እናንተ ደግሞ ለጋራ መስራት የምትችሉበትን ተፈራርማችሁ ህጋዊ በሆነ መልኩ መስራት ይቻላል። ይህም እንግዲህ ኢትዮጵያ ውስጥ ባለው ህግም በሽርክና ማድረጋችሁ መስራት ትችላላችሁ፣ ወይም ደግሞ ካልሆነም እናንተ ባላችሁበትም ሀገር ህግም ማድረግ የሚቻላል። በሁለቱ አድርጋችሁ መስራት የሚችሉበትን እድል ከዚህ በፊት በጣም ብዙ የተለያዩ አማራጮችን ማቅረባችን የሚታወቅ ነው። አሁን ላይ በተለይ ሀገሪቷ ካለችበት የዶላር የምንዛሬ እጥረት አንጻር ዶላር ያላችሁ ሰዎች ከፍተኛ የሆነ ጥቅም ይኖራችኋል። እንዲሁም ደግሞ ዶላር የሚያስፈልጋችሁ ሰዎችም እናንተም ጥቅም ይኖራችኋል። ዶላር በእጃቸው ላይ ሀርድ ከረንሲ በእጃቸው ላይ ካሉ ሰዎች ጋር በመስራታችሁ ሁለታችሁም የምትጠቀሙበት ሀገሪቷን የምትጠቀሙበት ስለሚሆን በዚህ አጋጣሚ ሁለታችሁም አንድ ላይ ብር ያለው የዶላር የሌለው ግን ዶላር ያለው ደግሞ ስራ ውስጥ ያልገባ ሰው ውጭ ሀገር ሆኖ ስራውን ማሰራት የሚችልበት እድል የሚፈጥር ስለሆነ ከዚህ ጋር ተያይዘው እንግዲህ እናንተም የነቃ ተሳትፎ አድርጋችሁ ገንዘባችሁን ወደ ስራ እንድታስገቡ የኢትዮጵያ ቢዝነስ ስርዓት ውስጥ እንዲገባና የተጨማሪ ገንዘብ እንዲሰራ እንድታደርጉ እኛም የማሳያ ጥቆማ መረጃዎችን ይሰጠን ያለ ነው። የተለያዩ መረጃዎችን ከፈለጋችሁ እያየን እንመልሳለን። በውስጥ መስመር በጣም ብዙ ሰው እያስተናገድን ያለ ነው። በቴሌግራም እንዲሁም ደግሞ በኢሜይልም ብዙ መልእክቶች ይደርሰናል፣ አስተያየቶች እንዲሁም ደግሞ የተለያዩ ማህበራዊ ትስስር ገጾችም እንደዚሁ። በቀጣይ የተለያዩ መረጃዎችም ወደ እናንተ ይዘን እስከምንወጣ ድረስ በያላችሁበት በተለያየ መልኩ መረጃችሁን፣ ጥቆማችሁን እንዲሁም ኮሜንቶችን ማድረስ ቀጥሉ። ስለምትሰሙን ስለምትከታተሉን ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።